በስራ ምክንያት ወደ አዲስ አበባ ነበር የልኩ ወደኛዬ ፈረንሳይኛ ይችላልና የመጀመሪያውን ቪዲዮ ስለቅ የነበረ ፍራቻ በጣም ከባድ ነበር ኢቨን ሪከርድ ስላደርግ ስል ድምጼን ከተቀጠ ነበር ብቻ በስልክ ሪከርድ ያረኩ ነው ቪዲዮውን ያለሁት ድምጹን በላፕቶፔ ነው ሪከርድ ያረኩት ያለሁት 6 ሰዓት አንድ ቪዲዮ ኤዲት ለማድረግ ብቻ ለመስራት ሰላም ደህና ስትለኑ ዳግልጆች እንኳን በደህና መጣችሁ እግዚአብሔር ተመስገን እኔ ደህና ነኝ ዛሬ እንዴት ነው ዩቲዩብ ቻናል እድገት በደንብ አሳየን ለምትሉ ሰዎች መልስ የሚሆን ውይይት እናደርጋለን ብዬ ነው የመጣሁት ዩቲዩብ ቻናል የተጀመረው ከሰባት ወር በፊት ነው አሁን የምታዩትን ያለ ሰብስክራይበር አግኝቷል ይህ ቁጥር ትንሽ ግር የሚለኝ ነገር አለ 505 እንግዲህ የቅዱስ ያሬድ የልደት ቀን ነው እና ቪዲዮን ደግሞ የጀመርኩት ምንድን ነው ተስፋ ንቁረት ከቅዱስ ያሬድ እንማር ስድስት ብርቁ በሰባተኛው አልፎ ነው ያኔ ያለ ሀገራችን ታላቅ ነገር ስራ ይሰራ የሚለውን ነገር አይቼ ነው እና ከዛ ጋር ትንሽ ፊት ስላረገች ሁኔታው ገርማኝ ነው ስለዚህ ዛሬ እንዴት ነው በትክክለኛ መልኩ ጥሩ ዩቲዩበር መሆንና ጥሩ መስራት የምንችለው የሚለውን ነገር በደንብ እንወያያለን ከውይይታችን በፊት ግን ለዚህ አስተማሪ የሆነ ዩቲዩብ ቻናል ቤተሰብ ያልሆናችሁ በቅድሚያ በአክብሮት ልጠይቃችሁ ሰብስክራይብ እና ላይክ ማድረጋችሁን አትርሱ እንደምትወዱት እርግጠኛ ነኝ የዩቲዩብ ቻናል ስለ ዩቲዩብ መማማሪያ መወያያ የሆነ ዩቲዩብ ቻናል ነው ለእናንተ በጣም ጠቃሚ እንደሚሆን ተስፋ አድርጋለሁ ይሄ የመጀመሪያ ዩቲዩብ ቻናል አይደለም ሁለተኛ ዩቲዩብ ቻናል ላይ ነው የመጀመሪያ ዩቲዩብ ቻናል እንግዲህ ስለ ዩቲዩብ አላቅም ነበረ ምን መስራት እንዳለብኝ ሐሳብ አልነበረኝም እንዴት መስራት እንዳለብኝ ምንም ሐሳብ አላቅም ነበር ነው የመጀመሪያው ዩቲዩብ ቻናሌ ስለ ዩቲዩብ ያስተምረኝ ሰው ስለሌለ በራሴ ፕራክቲስ አድርጌ ብዙ ተምሬበት ግን በኮፒራይት እና በኮሚቲ ጋይድላይን ስትራይክ ችግር ምክንያት ተዘግቷል ከዛው ተማርኩኝና እንደ ቅዱስ ያሬድ እስከ ስድስተኛው ወርቋል ሰባተኛው ላይ ወደ ፍሬሎ የደረሰ ሚለውን ሐሳብ ያስኩና ጀመርኩት ማለት ነው አሁን የምታዩት በቀን ወደ 10 ሰብስክራይበር አገኛለሁ በቀን አሁን ላይ ያለው ማለት ነው ከዚህ በኋላ ሌላም ቪዲዮ እየሰራው ሰድ የቪዲዮ የበዛ ሰድ ሰብስክራይበር ቁጥሩ እየጨመረ ሄዳል ማለት ነው ለጀማሪ ዩቲዩበር በቀን 10 ሰብስክራይበር ማግኘት ማለት በጣም ትልቅ ነገር ነውና ይሄ ነገር እስኪ ዛሬ ምንድነው የሚለውን ነገር ለእናንተ ላወያያችሁ ፈልጋለሁ ዩቲዩብ ስትጀምሩ ምን መስራት እንዳለባችሁ ሐሳቡ ላይ ኖራችሁ ይችላል ስለ ዩቲዩብ ቁጥ ላይ ኖራችሁ ይችላል እሱ ነገር በጣም ፈታኝ ነው ለእናንተ የሚሆን እናም በጣም አስቸግሮኝ የነበረ መጀመሪያ ስለ ዩቲዩብ ኮሚቲ ጋይድላይን አላቅም ነበረ ስለ ኮፒራይት አላቅም ነበረ ሪአክሽን ቪዲዮ እንዴት እንደሚሰራ ስለ እነሱ ምን ሌሎች ኢንፎርሜሽን በደንብ አላቅም ነበር ፕራክቲስ ማድረግ ነበር ያለፍኩትና አሁን እኔ ምንድን አሰብኩኝ ለምን ሁለተኛውን እንጀምረውን ዩቲዩብ ቻናሌ መጀመሪያ እንደኔ እንዳይቸገሩ ሌሎቹ ስለ ዩቲዩብ መማማሪያ ቻናል አላድርገው የሚለውን በዚህ ዓላማ የተከፈተ ዩቲዩብ ቻናል ነው ዛሬ ላነሳላችሁ እንፈልገው አንደኛው ነገር ሪካርድ ስታደርጉ እንዴት ነው ሪካርድ ስናደርግ ፍራቻ ማስወገድ የምንችለው የሚለው ቪዲዮ ሪካርድ በምታደርጉበት ሰዓት የአካባቢ ሌላ ሰው እንረብሻለን ይህን ቪዲዮ እኮ ሌላ ሰው ያየዋል ጥራት ላይኖር ይችላል እንደዛ እያላችሁ ፍራቻ ሊፈጠርባችሁ ይችላል ግን ፍራቻ የምታስወግዱት ሞር ፕራክቲስ ሞር ኤክሰርሳይዝ ስታደርጉ የተለያዩ ቪዲዮዎች የሰራችሁ ስትሄዱ የመጀመሪያውን ቪዲዮ ስለቅ የነበረ ፍራቻ በጣም ከባድ ነበር ኢቨን ሪከርድ ስላደርግ ስል ድምጼን ከተቀጠ ነበር ብቻዬን ውጭ ብዬ አንድ ቢሮ ውስጥ እንኳ ማለት ነው ፍራቻውን ሪከርድ ስታደርጉ ቀስ እያላችሁ ሞር ፕራክቲስ እያደረጋችሁ ስትሄዱ ፍራቻውን ሪሞቭ ይሆናል ከዛ በኋላ ከፍራቻ አልፎ ወደ መስራት ትገባላችሁ ማለት ነው ሌላውን ልነግራችሁ የምፈልገው ዩቲዩብ ላይ ብዙ ቪዲዮዎች ስሩ ከነዛ ቪዲዮዎች ውስጥ አንዱ ቫይራል ይወጣና ብዙ ተመልካች ባንዴ ሊያገኝላችሁ ይችላል ስለዚህ አንዱ ቪዲዮ ብቻውን ብዙ ሰብስክራይበር ሊያመጣላችሁ ይችላል አንድ ቪዲዮ ሰርታችሁ ሰብስክራይበር አላገኛችሁ ማለት ሌላ ቪዲዮ ሰርታችሁ ደግሞ የተሻለ ሰብስክራይበር ልታገኙ ትችላላችሁ ስለዚህ ብዙ ቪዲዮ ሲሰሩ ግን አንዱ ቪዲዮ በደንብ ይታይና የሌሎቹን ቪዲዮ ያህል ሰብስክራይበር ሊያመጣላችሁ ይችላል ማለት ነው አንዱ ሲንግል ቪዲዮ ብቻውን ብዙ ቪዲዮ መስራት ያስፈልጋል መጀመሪያ ዩቲዩብ ቻናሌ እንደተዘጋ በስራ ምክንያት ወደ አዲስ አበባ ነበር የሄድኩትና 10 ቪዲዮዎችን ነው ነበር የሄድኩት እዛ ሲሄድ 44 ሰብስክራይበር ነበረኝ እንግዲህ 44 ሰብስክራይበር ማለት ለጀማሪ በጣም ከባድ ነው በርግጥ ከአንድ በመጀመሪያው ቀን አንድ ሰብስክራይበር ማግኘት ትልቅ ነገር ነው ለክ 2-3 ሰብስክራይበር ሰዎችን እየጠየቁ ፌስቡክ ላይ ቴሌግራም ላይ እንደዚሁ ሊንኩን ሼር እያረኩ ሰዎችን እያወራሁ ዩቲዩብ ቻናል ከፍቻለሁ
ሰብስክራይብ አድርጉኝ እያልኩ 1 2 3 እያልኩ እስከ 10 መምራት በጣም ከባድ ከዛ ከ10 አልፋችሁ እስከ 50 ከ50 ወደ 100 100 ካለፈ በኋላ ዩቲዩብ ቻናላችሁ ትንሽ ከፍ እያለ ስለሚሄድ ባንዲ ሰብስክራይበር ፍጥነቱ እየጨመረ ነው የሚሄደው ያው ከ170 ማን በላይ በ ውስጥ ነው ሰብስክራይበር ያገኘው ስለዚህ መጀመሪያ ላይ 170 ማግኘት ግን በጣም ከባድ ነበር ስለዚህ ሰሩት ስራ ላይ ፎከስ አድርጋችሁ ጥሩ ስራ መስራት እንዳለባችሁ ካመናችሁ ብዙ ቪዲዮ እየሰራችሁ ስትሄዱ ሰብስክራይበር የማግኘት መጠናችሁን በዛው ልክ እየጨመረ ይሄዳል ማለት ነው እንግዲህ ዩቲዩብ ቻናሌን ስከፍት ላፕቶፕ እጄ ላይ እንዳጋጣሚ ነበረ ስልክ ግን ጥራት ያለው ስልክ አልነበረ የምፈልገውን ቪዲዮ ሪከርድ ለማድረግ ስፈልግ እያየሁት የተለያዩ ክስተቶች ገጥሞኝ ሪከርድ ሳላረጋቸው አልፋለሁ ብለን ጥራት የሌለው ስልክ ስላልነበረኝ ማለት አሁን ስልክ ገዝቼ ያው በስልክ ሪከርድ እያረኩ ነው ቪዲዮውን ያለሁት ድምፁን በላፕቶፔ ነው ሪከርድ እያረኩት ያለሁት ስለዚህ እናንተ ግዴታ ሁሉ ነገር መሟላት አለበት አትበሉ እጃችሁ ላይ ባለ ነገር ጀምራችሁ ስሩ ለማለት ፈልጌ ነው እዚህ ላይ ስለዚህ አንደኛ ፍራቻን ካስወገዳችሁ ከዛ ደግሞ ብዙ ቪዲዮ እየሰራችሁ ስትሄዱ ጥሩ ነገር ይመጣል አሁን ዩቲዩብን ስትከፍቱ አላማችሁ ምንድን ነው ሰው ሲጠይቃችሁ በብዛት ለገንዘብ የሚለው መልስ ከሆነ አድካሚ ነው የሚሆነው ምክንያቱም ምንድን ነው ቀጥታ ወዲያውን ወደ ክፍያ ላትገቡ ትችላላችሁ ወዲያውን 1000 ሞልቶ ከዛ ወደ 4000 ወጭ አወር ሞልቶ ክፍያ ላትገቡ ትችላላችሁ ስለዚህ ማድረግ ያለባችሁ የተለያዩ ስራ ያላችሁ ሰዎች ስራይ ለማሳደግ ስኪሌ ለማሳደግ ነው እንጂ ከፈትኩት ለገንዘብ አይደለም ይለውን አምራችሁን ካሰመናችሁ ምን ያህል ጊዜ ቢፈጅም ችግር የለው ኦልሬዲ ትደርሳላችሁ እኔ አሁን የመጀመሪያ ዩቲዩብ ቻናል ሲዘጋ ተስፋ ቆርጬ ልተው ነበር ዩቲዩብ ላይ መስራቴን ማለት ስራ አይዞ በርታ ከመጀመሪያ ዩቲዩብ ቻናል ብዙ ነገር ተምራል እንደውም ብዙ አልደከም ገና ነበርክ ያ እንደምንሻም ድብቀት ይሆናል ብለውኝ እንደገና ጀምሬያውን ከሰባት ወር በፊት ነው ጀመርኩት ያ መታየት ነው ሰብስክራይበር አለው ብዙ ቪው አለው ወቻውሩም እየጨመረ ነው የሄደው ወቻውሩ ለመሙላት 1000 ሰብስክራይበር መጀመሪያ ለምላው ብየ ነው 1000 ሰብስክራይበር ከሞላ በኋላ ላይቭ እንደመግባት ሌላም ቪዲዮ እንደዚህ እየሰራ በቀላል ወቻውሩን መሞላና ወደ ክፍያ ይገባል ማለት ነው ስለዚህ መጀመሪያ ዩቲዩብን መከፍቶበትን አላማ ማወቅ ያስፈልጋል አላማቹ ማስተማር ለሌሎቹ መጥቀም መለወጥ ከሆነ ደስ የሚል ነው ምክንያቱም ብዙ ቀጥ ያላችሁ ብዙ ጥሉት ያላችሁ ሰዎች ይሄን ነገር ላደርጉት አልቻሉ አንደኛ በፍራቻ ምክንያት ሰው ምን ይለኛል ይላሉ ከኔ የተሻለ ወቀት ያላችሁ ችሎታ ያላችሁ ልጆች እንዳሉ አቃለሁ ግን እነሱ ይዘውታል ወጥም እኔ ቢያንስ ይዘውትች ይሄን ነገር ያቀረብኩት ነው ያለው ሚለውን ነገር ካመናችሁ የተሻለ ነገር ትሰራላችሁ ሚለውን ነገር ሌላው ዩቲዩብ ላይ ቪዲዮዎችን ስታዩ ስራ ተኮር ቪዲዮዎች ይሁን ዩቲዩብ ቻናል ማስተማሪያውን ዩቲዩብ ቻናል ማየው ስለዚህ ማየው ምንድነው ስራ ተኮር የሆኑ ቪዲዮዎችን ስለ ዩቲዩብ የሚያብራሩልኝ እነሱ ቪዲዮዎችን አያለሁ በደንብ ከሶስት አራት አምስት ስድስት ቪዲዮዎችን በእንግሊዘኛም ያሉ በአማርኛም የተሰሩ ቪዲዮዎችን አይና እነሱን ኮምባይን አድርጌ በጥራት መልኩ እንደገና እኔ ደግሞ ሌላ አስተማሪ የሆነ ቪዲዮ ሰራለሁ ማለት ነው ስለዚህ ስራ ተኮር የሆኑ ቪዲዮዎችን ስታዩ የራሳችሁን ልምድ ታሳድጋላችሁ ከዚሁ ላይ አንድ ነገር የምነግራችሁ ነገር የተለያየ ስኪል ያላችሁ ልጆች አላችሁ ለምሳሌ አንድ ጓደኛዬ ፈረንሳይኛ ይችላልና ማስተማር ይፈልጋል ዩኒቨርሲቲ መሆን ሌላ ቦታ ገብቶ ማለት ነው ግን እዚሁ ላይ ዩቲዩብ ላይ ማስተማር ቢጀምርና ስኪሉን ቢያሳድግ በዩቲዩብ ሜቢ ክፍያም ሊያገኝ ይችላል የራሱን ስኪል ሊያሳድግ ይችላል ራሱን ሞር ሊያስተዋውቅ ይችላል ስለዚህ ስራ ተኮር የሆኑ ቪዲዮዎችን ብትሰሩ የተሻለ ልትሄዱ ትችላላችሁ ምክንያቱም የራሳችሁ የሆነ ፕሮፌሽን አንደኛ ስኪላችሁን የምታሳድጉት ከስኪላችሁ በተጨማሪ በደንብ ከሰራችሁበት ደግሞ ወደ ክፍያ ይሄድና ወደ ገንዘብ ማመንጫነት ይሄዳል ማለት ነው ስለዚህ ስራ ተኮር የሆኑ ቪዲዮዎችን ስሩ ሌላው ላነሳላችሁ የምፈልገው ነጥብ ምንድን ነው ሰብስክራይበር እድገቱ እንዴት ነው? እንግዲህ ሰብስክራይበር እድገቱ ከ1 2 3 ያለ በጣም ረጅም ጊዜ ይፈልጋል እስከ 10 እስኪሞላ ከ10 እስከ 20 እስኪሞላ ትንሽ ከዛ 30 ትንሽ ያለ 100 ከሞላ ከዛ በኋላ ቀስ ያለ እየጨመረ ይላል 200 ሲሞላ ከ300 ሮምላት ፈጠን ይላል 400 ሲሞላ 500 ሮምላት ፈጠን ይላል እንደዚህ ያለ በፍጥነት ባንድ ይሄድና 1000 ይሞላል ከዛ በኋላ ስለ ሰብስክራይበር ሳይሆን ስለ ዎች አወር እንዴት መሙላት እንደምትችሉ ደግሞ ላይቭ እየገባችሁ ስለ መስራት ታስባላችሁ ማለት ነው ስለዚህ በዚህ መልኩ ሰብስክራይበር ግሮዝ ማድረግ ትችላላችሁ ሌላው ሞባይል ሐሳብ ያመጣውላችሁ ዛሬ ምንድነው ፕሮሞሽን እንዴት እንሰራ እንግዲህ ዩቲዩብ ቻናላችሁ አዲስ ሲከፈት ግዴታ ገንዘብ ከፍላችሁ ፕሮሞት ማድረግ አይጠበቅባችሁ እኔ ምንድነው ያደረኩት ዩቲዩብ እንደከፈትኩ ቴሌግራም ግሩፕ ከፈትኩ ፌስቡክ ግሩፕ ከፈትኩ ቲክቶክን ከፈትኩና
تيك توك بيوتيوب بسو ما دارك سلازي تيك توك فيديوين بمرو ميسو يوتيوب شانالين اندايركت لي ادفرتي يا داركوتنا تيليجرام شانالوچ لايم فيسبوك لايم بوست سارك زلا يا يسو يقوي يقوي يمتا يدال سلازي بزا ملكو بنسا ገንዘብ ሳልከፍል በሞት ለማረግ ሞከርኩ ስለዚህ ለእናንተ ቢጠቅማችኋል ብዬ ነው ይሄን ያወራችኋለሁ ሌላው እንዴት ነው ቪዲዮ ምንጭ ነው የሚለውን በደንብ ማወቅ አስፈልጋል ቪዲዮ ከሰራችሁ በኋላ በትክክል ቪዲዮ ካልተጫነ በደንብ እይታ አያገኝም ስለዚህ በትክክል እንዴት እንደሚጫን ፕሮሰሱን በደንብ ቪዲዮ ሰለሰራላችሁ እዚሁ ላይ ማየት ትችላላችሁ ስለዚህ አጫጫናችሁ ላይ ትኩረት አድርጉ አንዳንዱ ታይትል ብቻ ሰጥቶ ከዛ ዲስክሪፕሽን ሳይዝ ፍንበት ይቀራል ሃሽታግ ሳይደርግ ይቀራል እነሱ ነገሮች ትኩረት ሰጣችሁ ብታያችሁ ጥሩ ነው ምክንያቱም አጫጫንም ከፍተኛ ሆነ ተጽዕኖ ስላለው ማለት ነው ሌላው ቪዲዮ ቀረጻ ላይ ትኩረት ሰጣችሁ ዙም አውት ዙም ኢን ማድረግ ያለባችሁ ነገር ካለም ኤዲት ታደርጉ ማስተካከል ያስፈልጋል እዚሁ ላይ አንድ ነገርም ነግራችሁን ፈልገው የኔ መጀመሪያ ላይ በቃ ቪዲዮ ቀረጽ ወዲያውም ጭኝ የነበር ማውጣ የነበር ከዛ ቀስ ያሉ ስኪል ውቀቱ የኖረ ሲሄድ ግን ምንድነው ያረኩት ቀረጻ ጊዜ እንደውም ትንሽ ጊዜ ነው የፈጀው ኤዲት ለማድረግ ብዙ ጊዜ መፍጀት ጀመረ ማለት አንድ ቪዲዮ አለ በጣም ረጅም ጊዜ ፈጀብኝ ምንድነው ያደረኩት ኦዲዮን ኤዲት ለማድረግ 3 ሰዓት ኦዲዮን ኤዲት ለማድረግ ብቻ ማለት ከዛ ቪዲዮን ኤዲት ለማድረግ 3 ሰዓት በአጠቃላይ 6 ሰዓት ፈጀብኝ 6 ሰዓት አንድ ቪዲዮ ኤዲት ለማድረግ ብቻ ለመስራት 40 ደቂቃ ብቻ ነው ጨረሰብኝ ኤዲት ለማድረግ ግን ብዙ ደቂቃ ነው ፈጀብኝ ስለዚህ ከቪዲዮ ሪካርድ ካደረጋችሁ በኋላ ኤዲት ለማድረግ ጊዜ ሰጣችሁ በደንብ አስተካክላችሁ ኤዲት ማድረግ ያስፈልጋል ምክንያቱም ጥራት ከሌለው የምትሰሩት ነገር አስተላልፍ የምትፈልጉት ነገር አስተላልፍ ትቀራላችሁ ስለዚህ በደንብ ኤዲት ማድረግ ተለማመዱ ከዛ በኋላ በደንብ እየሰራችሁ ትሄዱ ምርጥ ዩቲዩበር ትሆናላችሁ ማለት ነው ሌላም ደግሞ ፕሮግራም ስታዘጋጁ ረዘም ያለ ጊዜ ዝግጅት የሚፈልግ ሊኖር ይችላል ለምሳሌ እኔ ሰለ ባንክ ኢንተርቪው የሰራውታለ እሱ በጣም ከፍተኛ የሆነ ቪው ያገኘልኝ ቪዲዮ ነው ምንድነው ረጅም ጊዜ ነው የተዘጋጀው ሆም በየለ ቪዲዮ ለመስራት በየ ሳይሆን ኢንተርቪው ለሚያደርጉ ሰዎች ለነሱ መረጃ ለመስጠት የተለያዩ ጥያቄዎችን ማነበብ ካን በፊትም ኢንተርቪው ስለተደረጉ እነሱ ነገሮች ኮምባይነሪ አንድ ቪዲዮ ሰራውለ በጣም የታየ ያለ ቪዲዮ ስለሆነ ለኔ ማለት ስለዚህ ለቀረጻም ዝግጅት ያስፈልጋል ኤዲት ለማድረግም ዝግጅት ያስፈልጋል በተለይ ቀረጻም እንደምንም ተጨንቃችሁ ከቀረጻችሁ በኋላ ኤዲት ላይ በደንብ ኤዲት ካልሆነ እሱ ላይ ቪዲዮአችሁ በደንብ እንዳይታይ ችግር ይፈጥራል ማለት ስለዚህ ቀረጻው ላይም ኤዲት ማረው ላይም ጊዜ ሰጣችሁ ብትሰሩ ጥሩ ነው እንደምከረም ሰጣችሁ ነገር ለዩቲዩብ ቻናላችሁ ባነር በደንብ ስጡት ፕሌይሊስትን በደንብ ክፈቱልኝ እንደነዚህ አይነት ነገሮች ትናንሽ የሚመስሉ ነገሮች ለዩቲዩብ ቻናላችሁ ላይ ተጽናሉ ስለዚህ እነዚህን ትናንሽ ነገሮችን ባንድ ላይ ኮምባይን በማድረግ የተሻለ ነገር ትሄዳላችሁ ይያምናል ማድረግ አለባችሁ አላማችሁ ገንዘብ ከሆነ ገንዘብና ገንዘብ ከሆነ ኦሬዲ በጥራት ያለው ካሜራ ሌላም ነገር አስተካክላችሁ መጀመሪያ ወቀቱን ብራችሁ መጀመር አለባችሁ ግን ስራችሁን ለማሳደግ ከሆነ በኢንዳይሬክትሊ ደግሞ ገንዘብ ለማግኘት ከሆነ ግን በደንብ ሰሩበት ጥሩ ነው ይሄን ይመስላል ለዛሬ ሞያ ሐሳብ ያመጣሁት ሌላ ጠቃሚ የሆኑ ነገሮችን ሰራላችኋለሁ እዚህ ዩቲዩብ ቻናል ቤተሰብ ያልሆናችሁ ቤተሰብ ተሆኑ ዘንድ በአክብሮት ነው የምጠይቃችሁ ሰብስክራይብ አድርጉ ይሄን ቪዲዮ ላይክ ያላደረጋችሁ ላይክ ማድረጋችሁን አትርሱ ይልኩ ሐሳብ አስተያየታችሁን ኮሜንት ላይ ጻፉልኝ ትንሽ ኮሜንት በጣም ነው የምታበረታታኝ በሌላ ጠቃሚ ቪዲዮ እስከምንገናኝ ሰላም ለእናንተ ወዳጆች መልካም ቀን